Aming kwana ko magkaharap. Ano yung sa tuya? Kaso babarino. Salamat ka? Alin. Ang kar, letar nyo nyo rori. Baka masar ko ako ni. Alam na naman. Almosal ko gano. Almosal ko? Saram, saram. Eh, baka sabihin. Andres, ang wachu. Zena. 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 Mandi, baka. Manunan. Mana marung ko magong nanti yun na nagirbuza lindo. Ara kaya magkatanto niya sa jambara. Yo guys, hindi na chubita sa watch ala chuling hulu salam hulu malika. Zare migar ma chunagar. Asi ka mat malakatus. Bayi zayon. Asi ka mat malakatus bayi zawe. Yamrem yamrem alkohol no. ማለት ጫፍ ጫፉ የተቀባ ማለት ነው። እዚ ጋር አውቀን አልኩን አርገንበታል እንዲሸት ነገር ውስጡ ግን ውሃ ነው። እና ዛሬ የሰካራምን ገጸ ባህሪ አክት ያደረኩኝ ኤሚ ባለፈው የሰራችልኝ ነገር አይታችኋል በያስባለውና ብዙዎቻችሁ ወንድ ልጅ ብድሩን ካልመለሰ አይወለድ እኔ ደግሞ ወንድነቴን ማሳየትና ማሳወቀ ፈልጋለሁ። እና ዛሬ ያው መንገድ ላይ ወድቄ ኤሚ ጋር ሰው ይደውልላትና እዩ መንገድ ላይ ጣጥቶ ይሁን የሆነ ነገር ብቻ ወድቋል እና ስለዚህ ነይና መታረጊውን አርጊ ወይ ወደ ቤት አስገቢው ወይ ይሁን ነገር ወይ ወደ ቤት አስገቢው ወይ ደግሞ እንዲረጋጋ መታረጊበት መንገድ ካለ አረጋጊው ትባላለች ማለት ነው። ግን ዛሬ ሚገርማቹ ነገር ለመደወል የተጠቀምኩ ሰው እያና እዩ ነው የሚደውልላትና ደውሎ ያው ድምጹን ለመቀየር ምናልባትም ብዙ ጊዜ እንግዲህ ከሱ ጋር እንትን ብሎ ያቀምና ድምጹንም ላትለየው ስለምትችል ከዩ ጋር ነው ያለሁት። እዩ ደውሎላት ነይ ምናምን ነገር ይላታል። ያለውን ነገር ስለነገርኩት አይዲያውን ያስረዳታል ብዬ ተስፋ አረጋለሁ። እና እዩ ቤተሰቦቼን ሰላም በልና የምትላትን ነገር በደንብ አስብ። ሰላም ሰላም፣ እንዴት ናችሁ የዩ ቤተሰቦች? ሁሉ አማን፣ ሁሉ ተማም። ያው እንግዲህ ዛሬ በሚገርም ፍራንክ ነው የመጣንላችሁ። ያው አሁን ኤሚ ጋር ደውለን በጣም እዩ ሰክሮ የተጨማለቀ የተንበዛበዘ መንገድ ላይ እንደወደቀ ምናምን እንነግራታለን። እንግዲህ ያው በጣም አጓጊ የሆነ ነገር ነው። በጣም በጉጉት እንድትጠብቁን እንነግራችኋለን። ጠብቁን። እኔ ራሱ ማለት ነው እኔ ራሱ እንዴት አድርጌ እሷን የምርም የሰከርኩ አይነት ነገር እንደማስመስል እየጨነቀኝ ያለበት ሁኔታ ነው ያለውና እንዴት እንደምልላ አላቅም። ብቻ ግን ዝምብላችሁ ተመልከቱ። እኔ ራሱ በምን አይነት የስካር ሙድ ውስጥ ሆኜ ላወራት እንደምችል የምርም ያንገሸግሻል። ታቃለ ላዩን የቀባ ነው ባይዘው ወይ ውስጡ አልኮል አይደለም ከላይ ብቻ ነው ይሸታል። እጄ ራሱ ተግማማ። እና ጋይስ አሁን ቀጥታ ኤሚ ጋር እንደውልላታለን። ሰላም ነው? አለሁኝ። ሰላም ነው? አለን። የሆነ ጉዳይ ፈልጊሽ ነበር ታውቂያለሽ። አስቸኳይ ስለሆነ ነው የደወልኩልሽ። ያው እኔን አታውቂኝም። እዩ ኢንተርቴንመንት ትተዋወቃላችሁ? እዩ ኢንተርቴንመንት ትተዋወቃላችሁ? አዎ አውቃለሁ። አንተ ማን ነበር? አይ እኔን አታውቂኝም። እኔ መንገድ ላይ ያው እዩ መጥፎ ሁኔታ ውስጥ ሆኖ ስላየሁት ነው። ማለት መጥፎ ነገር ላይ ወድቆ ምናምን ስላገኘሁት ነው። እና እኔንም ቢብሎኛል። እኔ ደግሞ ታውቂልሽ ወደ ስራ ያው አንተ ያለየውን ሰው ነው የምትናገረው? አይ የምሬን እኮ ነው የምነግርሽ። አንቺ ጋር የደወልኩት ከሰው ስልክ ተቀብዬ ነው አንቺ ጋር መጀመሪያ የደወልኩት። ያው ቪዲዮ ላይ ምናምን ሳብራችሁ ስለማያችሁ ነው። አይ እዩ እንኳን እንደዛ ያረግም ተመሳስሎብክ እንዳይሆን ወይ ሌላ ሰው እኮ እኔም እኮ እንደዛ እንደማያደርግ አውቃለሁ። ግን ደንግጬ መንገድ ላይ ያገኘሁት ግን ሊሰማኝ አልቻለም። መተሽ ብትተባበሪኝ ምን ችግር አለው? በእና አንድ ብታምኚኝ ነው የሚሻልሽ ለአንቺ። ኳስ ሜዳ መናፈሻው አካባቢ እና በጣም ስለምቾክል ቶሎ ለመምጣት ሞክሪ። ወደ ስራ እየሄድኩ ነው። ኧረ በእናትህ እየቀለድክ እንደሆነ ሌላ ሰው አይተክ እንደሆነ አይደለም። አልቀለድኩም፣ እየቀለድኩ አይደለም፣ የምሬን ነው እያልኩሽ። እንዴት በእንደዚህ አይነት ነገር ይቀለዳል እንዴ? በተቻለሽ አቅም አፍጥኝ። እሺ አይ ደውልለሽ ሳይሆን አንቺ መጀመሪያ ለመምጣት ሞክሪ። እሱ ጋር ደውይለትና መፍጠን አለብሽ። ምናልባት አይ ያንቺንም ስም እየጠራ ስለነበረ ነው። ቶሎ በይ ብቻ። ለማንኛውም አፍጥኝ። እሺ በቃ መጣሁ። እሺ እሺ። ያ ጋይስ እንግዲህ በሚገባ መልኩ እዩ እንትን ብሎልኛል፣ የሆነ አውርቶልኛል። በጣም እንደደነገጠችም ተስፋ አደርጋለሁ። በሚገባ ሁኔታ
እዩ ማሳመኗታ ለዚህ ነው የተማመንኩበት እሱንና አሁን ምንድን ነው ማረው ቀጥታ እዚህ ጋር የምታዩት ሳር ላይ መጋደም ነው ስራዬ ማለት ነው እዚህ ላይ ተጋድሜ ከዛ በኋላ የሚሆነውን ነገር እንመለከታለን ካሜራማናችን ትደበቀልናለ እዛ እንትን ውስጥ ገባልናለ ከዛፉ ጀርባ ጠጋበልስ ጠጋበል ዛፉ ወይ ሸራውን እንትን አርገው ጠጋ አርግና ሸራውን ገባው እሱ ውስጥ በቀዳዳ ብቻ ስልኳን አውጣት በቃ ቡና እንጠጣለን እሺ ቀጥታም ወደ ስራ እንሄዳለን ልጋደማ አያ በቃ እሺ እንዴ ላርገው አውቄ ይሄ አልኮል አልኮል የሚለውን ነገር ልቀባባና ሰውነቴ ትንሽ አልኮል አልኮል እንዴ ማው ታጠበዋለሁ እንግዲህ እዩዬ በሚገባ ስለጠናቀቀ የራሱን ስራ የራሱን ተግባር ቀጥታ ይሄድና ወደ ሆነ ቦታ ወይ ውጪ ፎይልልናል ወይ እዛ ጋር ሄዶ ዘናት ተደብቀ ተከላቀ ተከታተለሽ አላህ ይዘግረ ወይ ደሞ እዚጋ ሰክሪ ምራምንድል ሙዚቃ የተኛው ትን ይሰክሪ እንዳልልን ማስከር ወይ እንዝማር እዚያለም ላይ ከባድ ንግር ነው እንዴ ነኝ ቢስነኛ ዘይን መልኩ ነው መቀጠለው ይመቻቹ ወጥራፉ አዘል ጂናት ከዚህ በኋላ በምንም አይነት ሁኔታ ዩቲዩብ ሚባል ነገር አይኖርም ወይ እንዲ ኤሚ ማን ደወለ ምን ሆነ አንተ ንገረኝ ችግር አለ ማስተጣላ ለምን እኔ እንደ ደሞ እንዴት አባህ ነው የምትሸጣው ማን ነበር ማሽ ለቃ ዝም በለ ማን ደወለላችሁ ለእናንተ ቆይ ቆናላ ወጥተስ ቆይ እኔ ማጠር አልቋንዲ አንዴ እዚህ ጋር እንትን ያን ትንሽ ብቻ ለጨመረው ምን ነው የምትጠጣው ዘን ይወጣላ ሲጣጣችሁ ያን ትንሽ ብቻ እንዴ እንደለበለ ለእናንተ ጠጣበት ይሄንን አዩ ለሉ አኒ ወር ምብርጉድ ያውል ምን ሆነሃል አንተ ቆይ ከምን ጀምረህ እንደዚህ መጠጣት የጀመርከው እኔ አልጠጣው እኔ ለምንድን ነው መታበሰብሱ ወይኔ ምንም አልሆንኩም እንዴ ነገር ብዛት ወይኔ የወድራሱ አዘልጂና ምንም ነገር በዛራይ ጀመረ እንደው ከማ ጋር ሞር ጀምራል ከኛ ማልፈልግም በቃ ዩቲዩብ ራሱ ደረጀ ድብቅ ምናምን ይላል እንዴ እና ታዲያ ዩቲዩብ ምን እንደሆነ አልኩም ዛራሱ ወንብላ በሩባ ኮርላማ ነው አጥቶ ማን ነው ፈልጋት ዛሬ ብራ ያደረለ እንትና ቢሮ ማን ደወለ ባጃጅ ንጥራ እንዴ ንሰረው ንሰረው ወይ ካሉ ማን ደወለላችሁ ማን ነው የሚደውልልን አንተ እንዴት እንደዚህ ታደርጋለህ ወረቤት ይሰበን አቅሜን አላውቅም ያው ማታቆ ሰፈር ላይ አቅሜን የማቃይ መስላችሁ ሲታቃለ በጣም ታቃለ በቃ ስጡኝ ያመጣው ድቁ በገንዘቤ መሰለ ትን አጠጭ በገንዘቤ አይደል ሲጠጣውሃ ደን ያመዝ ብራንጭ ወንገው መጥተን ብቻ አንተ ከኔ ውሃ ምን እስተጣህ ያለበት በስተኛ ነገር ምን ነው ጉ መሰላጁና አንተ ቆይ ከመጀመሩ ነው እንደዚህ አንተ ግዶ በቃ ጋጫለሁ
ጉልበቴን አንዘዘቀው። እሺ ጉልበተኛ ነህ፣ በቃ ዝም በለ እንትን አትበል። አሁን እኔ ስጠኝና እንትኑን ትንሽ የምርኛ ጓደኛ እዩ ነህ አናዘር የኔና ያቢላ ጓደኛ ነው ወይ? አዝረዱም እንዴ? ምንድን ነው ብንረዳ? ይወት ራሱ አዘርጅና አዘ እኔ እኮ የምላችሁ ነገር እዚህ አሁን እንደዚህ ምን ያንዘን ዜበር ነው ለታዝሉ ነው ዜደባችሁ ኪዶ አውቃ ነው ለታዘደበ ገረው አሳተርቡኝም አልበዛም። በቃ አንተሩ ያንን ጋር እንዳው መይዝም በቃ አረጋበት። ሁሉም በቃ ማስመሰል ብቻ ነው የሚያውቁ። እኛንን አስመሰል አስመሰላችሁ ነው እኛንን አስመሰል ጓደኞቼ። አዎ እዩኛል። ሁላችሁም እንዳውም ከጡ ነው የሚያስመሰል። መዝራ ቤትም ከአሁን በኋላ አልሄድም፣ የትም አልሄድም። እኔ እንደውም በቃ ጭንቅላቴ ፀጉር ይህን የመሰለ ዞማ ፀጉር ዝም ብለሽ በውሃ ታፈሻለሽ፣ ያምሻል። ይሄሚ እንዲህ ቆይ፣ ምን ሆናችሁ ነው? እኔ ራሴ የማልችል ይመስላችኋል? ትችላለህ። እስኪ ቁም። እኔ ራሴ ትችላለህ? እችላለሁ። ቆይ ተወኝ፣ ራሴን እችላለሁ። እኔ ራሴ ቆማለሁ። ተውኝ፣ አትንኩኝ። እንደውም በቃ እኔ እንደውም እዚህ ጋር ነው የተመቸኝ ቦታ። እኔ በቃ ምንም አልፈልግም። በቃ ተውኝ፣ መተወጠቁም እኔ ቆይ ጭንቅር ልታድሩኝ ነው? በቅባት ዘርጋችሁ አንተ ለደፈ አልቦት አልኩ ሄደ አልቦት አልኩ ሄደ ነገር ለምን አልነግረንም? በቃ ዘለጀኝ። ምን ሰለቸህ? ዘለጀኝ። ይኸው ባለፈው በቃ ስልክ ወዘዱ ገዛው፣ አሁን ደግሞ ሰለቸኝ። እዚሁም ራሱ ስራም ሰራች። በቃ ዝም ብዬ እንደሰዎቹ ዘና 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 አልክ ማለት ዘና አልክ አይደል? ማር ጓደኞች የራሳቸው ነው ጠናውኛ ሄዱት እኮ። አዎ እኛንን ጥለን ሄድ ነው። አይ ሌላ ጓደኞች ምን ሆነሃል? እነዛ ሚናቸው እኛን አታማክርም? እነዛ ሚናቸው እዚህ ጋር ሳሚ ነው ፈለው አጋለዋለሁ ሳሚ ነገር ነው አሉ ዘለቀም በቃዘውኝ። አንተ ማዘንተ እንደዚህ ምን እንደምታስብ ታውቃለህ? ማሚ እንኳን እኮ በቃ እኔ ዝጡ የገዛው በብሬ ነው ካላመጣ አለ ነው ነው የምትፈልገው? አዎ አንተ አረጊዶ ኧረ ምን እሺ ነው መድኃኒዓለም? እሺ ምን እያለች ነው? የምዳለው እችላለሁ። አልችልም ጀማው፣ አልችልም። ይኸውልህ ቡናው እስከ ቡናው ጀርባ ያለው ካሜራ ሸራ ውስጥ እግዚአብሔር ኧረ ኪዶ ኪዶ ዋላ ኪዶ ዋላ የምር አከበርኳችሁ። ከምር ኪዶ ትለያላችሁ፣ የምር ትለያላችሁ። የምር አንዴ አለ እግዚአብሔር ነው። ይቅርታ ይቅርታ፣ የኔ ይቅርታ። መቼም አንዴ ይቅርታ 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 ይቅርታ። ይሄ በእኔ ተባባሪነት አይደለም፣ በእኔ ተባባሪነት እዩ። አግዘኝ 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 አግዘኝ። ውሰደው ቁልፉን አንሰው ቁልፉን አንሰው። የምር የምር ትለያላችሁ። የምር ኤሚዬ ኤሚዬ ኧረ ጊዶዬ ጊዶ የምር ጊዶዬ እግዚአብሔር ትለያላችሁ። የምር ትለያላችሁ። የምር ትለያላችሁ። የምር የምር ትለያላችሁ። አንዴ ሁለተኛ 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 ይኸው የምር ሰክሬ አይደለም እኔ። ይኸው ጠጪ ሞኝ አይደለም ወይ ሰካራ ሞኝ አይደለም። እንትን ከላዩ ብቻ ነው የተቀባው አልኮል። አረቄ አይደለም ሲጀመር፣ ከላዩ ብቻ ነው የተቀባው። ከፈለቀ መስሎ በጣም ነው እየጠጣው ነበር። ኪዶን ይድያዋሽ። የምር አይደለም ኤሚዬ፣ ኤሚዬ፣ ኤሚዬ በእውነት በእውነት የምር ትለያላችሁ። የምር ትለያላችሁ። እኔ ማለት ነው እንደዚህ አልጠበኩም። ትለያላችሁ። ይኸው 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 እኔ በእውነት እና
የአንተን ውለታ የምር ወዲቄ ሆን ራሱ ይደርሱልኝ ነው ያየዋቸው። በእውነት ባንዴ ተደውሉላቸው ለይመጡት የምር ተደውሉላቸው የመጡት እነሱ ናቸው ጓደኞቼ። ቪዲዮ በዚህ አብቃ፣ እነሱ መለማመጥ ይቀጥላል። ከዚህ በኋላ ያለው ለማመጣለው ቪዲዮ እዚህ ጋር ያበቃል። ጓደኞቼ ወዳጃለሁ። ኤሚ ጀምበር ግባት የዶሮ ጩኸት ጓደኛ አይነ ነባሩ ሽረው በአዲስ ይተኩ ጓደኛ አይነ